ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት የዜና ሰዓታችን ተጀምሯል። ቃል ኪዳን ሀሰን ዜናዎቹን እየመራሁ አብሬያችሁ ቆያለሁ። እንድትከታተሉን በአክብሮት ጋበዝኩ። በቀዳሚነት ወደ ያዝነው ዘገባ አልፋለሁኝ። ሀገራችን ከገጠማ ችግር ለማሻገር የኪነ ጥበብ ድርሻ የጎላ በመሆኑ አርቲስቶች እስከ ጦር ግንባር በመዝመት ለሰራዊት ያላቸውን አጋርነት እንዲያሳዩ የባህልና ቱሪዝም ሚኒስቴር ጥሪ አቀረበ። የኦሮሞ አርቲስቶች ለመከላከያ ሰራዊት አጋርነታቸውን የሚያሳዩበት መድረክ ከኦሮሚያ ባህልና ቱሪዝም ቢሮ ጋር ውይይት አዘጋጅቷል። ዘገባው ያየለ መስፍን ነው። ኪነ ጥበብ የአንድ ሀገር ባህል፣ ወግ፣ እሴትና አኗኗር፣ ተፈጥሯዊ ገጽታ ብሎም የሀገሪቱን እድገትና ስልጣኔ ማንጸባረቂያ አምድ ነው። ኪነ ጥበብ ሀገር ሰላም ስትሆን መዝናኛ፣ ሀገር ስትወረር ደግሞ መሳሪያ ሆኖ ለበርካታ ዓመታት አገልግሏል፣ እያገለገለም ይገኛል። ዛሬም በሀያላኑ ሀገርን የማፍረስ ሴራ በሽብርተኛው ትህነግ ተላላኪነት ሳትፈልግ ተገዳ ወደ ጦርነት እንድትገባ አድርገዋል። የመከላከያ ሰራዊቱ ከእናት ሀገሬ በፊት እኔን ብሎ ሲዋደቅ የኦሮሞ አርቲስቶች በመዘጋጀታቸው የባህልና ቱሪዝም ሚኒስቴር ዴታ ክብርት ወይዘሮ ብዙነሽ መሰረት አመስግነዋል። የኪነ ጥበብ ስራ ሁሉም ክልሎች እንዲሰሩ ካዘጋጀነው ውስጥ ከመከላከያ ስራ አንዱና የመጀመሪያ መሆን ያለበት የሚቀድመው ይሄ ነው ብሎ የኦሮሚያ ክልል ከፍተኛ አመራሪዎችንና የባህልና ቱሪዝም ቢሮ አመራሪዎችና ሰራተኞች እንዲሁም አጠቃላይ የኪነ ጥበብ ማህበረሰቡ በራሴና በአብይ ኮሚቴው ስም ማመስገን እፈልጋለሁ። ዛሬ የተለኮሰው የኪነ ጥበብ ችቦ እስከ ጦር ግንባር በመዝመት መከላከያ ሰራዊቱን በማበረታታት አንድነታችንንና አጋርነታችንም የምንገልጽበት ይሆናልን ብለዋል ሚኒስትር ዴታዋ። ይሄ ማለት ዛሬ ችቦውን እዚህ ለኩሰናል። በጣም በጠባብ መድረክ ጀምረነዋል። ይሄ የተጀመረው መድረክ ደግሞ ተቀጣጥሎ እስከ ቦታ ድረስ ሄደን እዚህ የምናያቸው ብቻ ለግ መከላከያ ሰራዊታችን በግንባር የተፋለመ ያለው ከዚህ መከላከያ ጎን የምናቀርባቸው በርካታ ኪነ ጥበብ ስራዎች የእኛን አጋርነት፣ አብሮነት የሚያሳዩ ስራዎቻችን ናቸው እና ይሄ ተግባር በጣም ተጠናክሮ መቀጠል አለበት። ሽብርተኛው ትህነግ ለዘመናት ጋሻ መከታ ሆኖ ሲጠብቀው በነበረው ሰራዊት ጥቃት በፈጸመበት ወቅት ህዝባችን ላደረገው ድጋፍና አጋርነት ምስጋና ይገባል ያሉት የመከላከያ ሰራዊት ሚኒስቴር ተወካይ ጀኔራል ቡልቲ ታደሰ መሰሪውን ቡድን ከምድረገጽ እስክናስወግድ የህዝብ አጋርነት ያስፈልገናል ብለዋል። በመልእክታቸውም የአሸባሪ ቡድን ሰራዊታችን ላይ ጨካኝ ተግባር በፈጸመበት ጊዜ ህዝባችን ከጎናችን አልተለየም። ሁሉን ነገር በማድረግ ሰራዊታችን አለን። የትም ቦታ ለሀገሩ ለክብሩ የሚፋለም ጀግና ሰዎች አላችሁ ብሎ ህዝባችን ከጎናችን ቆሟል። ለዚህ ለተደረገ ሁሉ ክብር ምስጋና ይገባል። እናንተንም እናከብራችኋለን። የሰራዊቱ ሚናና የኪነ ጥበባት ሙያ በጣም የተሳሰሩና የአንድ ሳንቲም ሁለት ገጽታ ናቸው። ሰራዊቱ በማንኛውም ጊዜ በሚሰራቸው የሞራል የስንቅ የስነ ልቦና በሚሰራበት ጊዜ ኪነ ጥበባት አሁን ብቻ አይደለም፣ ለረዥም ጊዜ ጀግኖቻችን በተዋደቁ ጊዜ በረዥም ጊዜ በነበረ ጊዜ ከጎናችን አልተለዩ። በሙያቸው በስነ ጽሁፍ በኪነ ጥበባት ሙያ ሲገልጹ የመከላከያ ሰራዊቱን ስም በማጠልሸት ህዝባዊ ቅብሉነት እንዲያጣ ጽንፈኛው ቡድን የሚነዛውን የሐሰት ፕሮፓጋንዳ የኪነ ጥበብ ባለሙያዎች እስከ ጦር ግንባር በመሄድ የሰራዊቱን እውነታ ለህዝብ ማድረስ ይገባል ብለዋል ጀኔራል ቡልቴ። አሁን ሰራዊታችን ላይ ባላደረገው የሚዘመቱ የውሸት ፕሮፓጋንዳዎችን ለዓለም ማህበረሰብ ለህዝቡ ለማሳወቅ ከሆነ የኪነ ጥበባት ሙያተኞች በሙያቸው ሄዶ ግንባር ፊት ለፊት ላይ ሰራዊታችን ምን እንደሚሰራ እንዴት ህዝቡን እንደሚያገለግል ሀቁን ለህብረተሰቡ መናገር ያስፈልጋል። ለህብረተሰቡ ለዓለም ማህበረሰብ ማሳወቅ ያስፈልጋል። ሰራዊቱ በውሸት ህዝቡን እየተዋጋ ነው፣ ለህዝቡ ስንቅ አላደረስም፣ ህዝቡን አላንከባከብም ብሎ አሸባሪ ቡድን እንደሚነዛው ሳይሆን ትክክለኛ ሀቁን ለህዝቡ የሚያደርሰው እናንተ የኪነ ጥበብ ሙያተኞች በመሆኑ ይሄን አስባችሁ ሰራዊታችን ለመደገፍም ስላሰባችሁ ለእኛ ትልቅ ክብርና ሞራል ይገባል። ላመሰግናችሁ እወዳለሁ። የትህነግን እሳቤና ምግባር በውል በተረዳ መልኩ እየሰራ እንደሚገኝ በሲዳማ ክልል የሐዋሳ ከተማ አስተዳደር ከንቲባ ጽህፈት ቤት ገለጸ። የከተማው ነዋሪ አሸባሪውን ትህነግ ቡድን ሀገር የማፍረስ ተግባር በገንዘብ በጉልበትና በእውቀቱ እየተቃወመና እየተዋጋ ይገኛለን ብለዋል ምክትል ከንቲባው ረዳት ፕሮፌሰር ጸጋዬ ቱኬ። እንዳልካቸው አባቡ አነጋግሯቸዋል። ሀገር ከከፍታ ማማዋ በወረደች
ልጆቿ በእናት ሀገራቸው በተሳቀቁበት ፍትህም በወንጀለኞች ካቴና በገባች ጊዜ የተነግቡድን ጥርስ ያወጣበት በመንግስትነት የዳቦስመም ሀገር አፍርሶ ህዝብ የመበተን ተግባሩ የሰፋበት ወቅት ነበር። የበደል ወንጀልና ግፍ ያጎበጣቸው የንጹሃን ተከሻ በቃን ያሉ የግፉአንን ባሞልቶ በፈሰሰ ጊዜ ከመንበረ ስልጣኑ የተገፋው የተነግቡድን አሁንም በማነክቶኝ የብሪት ልብ የቀለለውን እየገፋ የቻለውን ያጠፋ ቀጥሏል። መላው ኢትዮጵያውያንም በሀገር ፍቅር ስሜት ባልሞት ባይ ተጋዳይነት የህልውና ዘመቻ ውስጥ ናቸው። በሐዋሳ ከተማ ያለው ዑነትና እምነትም እንዲህ ነው። በሲዳማ ክልል የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ በተለይ በሰሜኑ አካባቢ ባለው ጉዳይ ላይ የከተማችን ህዝብ ተሳትፎ ትልቅ ነው። እዛ ስነከዚ የሚሰማ አይነት ህዝብ ነው ያለው። ስለዚህ ከዚህ በፊት በነበረው አሁንም ለሀገሩ የሚያደራደር የምትጠበቅበትን ሁሉ የሚያደርግ ጠንካራ ህዝብ ነው ያለው። ለሀገራችን አንድነት ለሀገራችን ሰላም ድጋፍ ሲጠየቅ አለንታይን ሲጠየቅ ህዝቡ በነቂስ ወጥቶ ነው ሲሳተፍ ነበረው። ከተማችን ውስጥ ያሉ አመራሮች የአንድ ወር ደሞዝ ሙሉ ሰጥቷል። ሀገር መከላከያ ድጋፍ እናቶቻችን፣ አርሶ አደሮች፣ የከተማ ነዋሪዎች ሁሉም የሚጠበቅባቸውን እያደረጉ ነው ያሉት። በየሰፈር ያለው የደም ልገሳ የስንቅ አዘጋጀት ካየ ማህበረሰቡ በሚችለው ሁሉ የሚችለውን ሁሉ እያደረገ ነው ያለው። በዚህ ሳምንት ውስጥ ሀዋሳ ከተማ ውስጥ ያሉ ባለሀብቶችን ጠርተን ነበር። በአንድ ቀን ብቻ ተሰብስበው ከ10 ሚሊዮን በላይ ብር ነው የሰጡት ድጋፍ ያደረጉት። ከዚህም በላይ አሁን እያደረገን ካለነውም በላይ አስፈላጊ ከሆነ ለማድረግ ማህበረሰባችን ዝግጅት ላይ ነው ያለው። ህወሓት በሰራው ግፍ አለመማርና አለመጸጸቱ ሳያንስ አሁንም በሀገር ዋልታው የመከላከያ ሰራዊት ላይ የፈጸመውን ግፍና የህልውና ዘመቻ ተግባሩን የአማራና የትግሬ ጉዳይ ለማስመሰል ብዙ እየኳተነ ነው። በሲዳማ ክልል የሐዋሳ ከተማ አስተዳደር ምክትል ከንቲባ ረዳት ፕሮፌሰር ጸጋዬ ቱኬ ግን ይሄ ዳግም ክደትና የመርዝ ዘር እኛ ጋር አይበቅልም ባይ ናቸው። የሐዋሳ ህዝብ ይህን በሚገባ ይረዳዋል። የሲዳማ ህዝብም ይህን ያውቃል። ይህ ጉዳይ የአማራና የትግራይ ብቻ አይደለም። በዛ አካባቢ ያለው ጥቂት ጁንታ ግሩፕና በኢትዮጵያ ህዝብ ላይ ያነጣጠረ ጦርነት ነው። የኢትዮጵያን ሰላም የኢትዮጵያን አንድነት ልንድ የወጣ የተዘጋጀ ኃይል ነው። የሁላችንም ምልክት የሆነውን የሁላችንም አርማ የሆነውን መከላከያ ኃይላችንን ወቅቷል፣ ጎድቷል። የኢትዮጵያን ሉዓላዊነት ለውጭው ኃይልም አሳልፎ ለመስጠት ሞክሯል። የጋራ ምልክታችን የሆነውን ህዳሴ ግድብ እንዳይሳካ፣ ሌሎችም የጋራ ትልሞቻችን እንዳይሳኩ ሲሳይ የቆየ ድርጅት ነው። ይህንን ሁላችንም ታብረን መታገልን ያለብን እንጂ የተወሰኑ ግሩፖች ድርጅት ነው ብሎ መውሰድ አይቻልም። እንደ ምክትል ከንቲባው ሀሳብ ከተሰራብን የጥፋት መስመር ወጥተን በአንድ ሀገርና ህዝብ መንፈስ ለኢትዮጵያ መጻኢ ዕድል ማማር የትውልድ ኃላፊነታችንን የምንወጣበት የቁርጥ ጊዜ ላይ እንገኛለን። እኔ ከዚህ በኋላ ኢትዮጵያን ካለፍናቸው መንገዶች በደንብ ተምረናል፣ አውቀናል። በአንድነት ቆመን ተባብረን ሀገራችን ማዳን ሀገራችን ለሁላችንም የምትሆን ሀገር ማድረግ ከሁላችንም የሚጠበቀው በተለይ አሁን ያለነው ትውልድ የተሻለች ከፍ ያለች ሀገር ለቀጣይ ትውልድ የማስረከብ ኃላፊነት አለብን፣ አደራ አለብን። ለእኛም ሆነ ሌሎችም ቀጣይ ለሚመጡ ጀኔሬሽኖች መሆን የምትችል ሀገር ህወሓት ካስተማርን ከተንኮል ከክፋት መስመር ወጥተን የሀገራችን አንድነት በደንብ ገንብተን ጠንካራ ሀገር የተሻለች ሀገር በሰዎች በሌሎች ሀገራት ተሻሻላ የቆመች ሀገር ሳይሆን በራሷ ሰርታ በራሷ አቅዳ በራሷ አልማ መኖር የምትችል ሀገር ጠንካራ ሀገር እንድትኖረን ሁላችንም ኃላፊነት አለብን። በአንድነት ከተሰለፍን ብዙ ነገሮች ማሳካት እንችላለን። ሀገርን ለማፍረስ እየጣረ ያለው አሸባሪውን ህወሓት ለመደምሰስ የሚካሄደውን ዘመቻ በመደገፍ እስከ ግንባር ድረስ እንሄዳለን ሲሉ በአዲስ አበባ የሚኖሩ የራያ ተወላጆች ተናግረዋል። መንግስት ለትግራይ አርሶ አደር የክረምት ጊዜ ሳያልፍ የእርሻ ስራውን እንዲያከናውንና ህዝቡ የጥሞና ጊዜ እንዲኖረው የተኩስ አቁም ውሳኔ ቢያደርግም ትህነግ ይህንን የተኩስ አቁም ውሳኔ ወደ ጎን በመተው በተለያዩ ግንባሮች ጥቃት እየፈጸመ ይገኛል። ይህንን አሸባሪ ቡድን ለማስወገድ በሚደረገው ዘመቻ በአዲስ አበባና አካባቢዋ የሚኖሩ የራያ ተወላጆች የገንዘብ የስንቅና የሞራል ድጋፍ እንደሚያደርጉና ለሰራዊቱ ደጀን ከመሆን ባለፈ ወደ ግንባር ለመዝመት ዝግጁ መሆናቸውን ተናግረዋል። አሸባሪው ህወሓት በራያ ህዝብ ላይ ለ27 ዓመታት ግፍ እየሰራ ኑሯል ያሉት ተወላጆቹ ቡድኑ የከፈተውን ጦርነት ለመመከትና የኢትዮጵያ ሉዓላዊነትን ለመጠበቅ ከመንግስትና ከመከላከያ ጎን ነንም ብለዋል። የፖለቲካ ልዩነታችንን ወደ ጎን በመተው አንድ ሁነን ትህነግን ለመቅበር መሰለፍ አለብንም ብለዋል ተወላጆቹ ሲል ሪፖርተራችን ዳዊት ከበደ ዘግቧል።
ቀጥለናል ተመልካቾቻችን። የኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም ለጤናው ዘርፍ አገልግሎት መሻሻል አስተዋጽኦ ያደረገ መሆኑን የጤና ሚኒስትሯ ዶክተር ሊያ ታደሰ ገለጹ። በጥምረቱ የተሻለ አፈጻጸም ላስመዘገቡ ሆስፒታሎች ዕውቅናና ሽልማትም ተሰጥቷቸዋል። ዘመኑ ታደለ። የጤና ተቋማት ከክልልም ተሻግረው ያላቸውን ልምድ ልውውጥ እንዲያደርጉ ቁሳቁስ የሰው ኃይልና አሰራሮችን በመጋራት እንዲሰሩ የሚያስችል ጥምረት ተዘጋጅቶ ሲሰራበት ቆይቷል። የጤና ሚኒስትሯ ዶክተር ሊያ ታደሰ ገንቢ የሆነ የውድድር መንፈስ በሆስፒታሎች መካከል ለመፍጠር የሚያስችል መርሃ ግብር ነው ብለዋል። የጤና ሚኒስቴር ባዘጋጀው ዕውቅናና ሽልማት መርሃ ግብር ላይ የተገልጋዮችን እርካታ ማሻሻል የጥምረቱ የመጀመሪያ ዙር አብይ ጉዳይ ነበር። የእናቶችና ሕፃናትን ጤና ማሻሻል ደግሞ የሁለተኛ ዙር የትኩረት አቅጣጫ ተደርጎ ተሰርቶበታል። ሆስፒታሎችን ጽዱና ጊዜውን የጠበቀ አገልግሎት የሚሰጡ ተቋማት ለማድረግ በተሰራው ሶስተኛ ዙር የጥምረቱ አቅጣጫ ውጤታማ ስራዎች መሰራታቸውን ሚኒስትሯ ገልጸዋል። በጥምረቱ ባለፉት ሁለት ዓመታት ውስጥ ከመጡ ለውጦች ጥቂቶቹን ለመጥቀስ ያህል ያው በውጤት መለካት ስላለብን የቀዶ ሕክምና እንግዲህ መጠበቅ ወረፋው አንዱ የተለየው ችግር ከመሆኑ አኳያ ይህንን ከ52 ቀናት በአቨሬጅ ማለት ነው የብዙ ተቋማት ሲደመር ወደ 33 ቀናት መቀነስ ተችሏል። በተመላላሽ ሕክምና ለማግኘት የቆይታ ጊዜውን በ50% መቀነስ ተችሏል። እንደዚሁም የሆስፒታሎች አገልግሎት ትራንስፎርሜሽን መመሪያው ጋይድላይን ላይ የተቀመጡትን ስታንዳርዶች መተግበርን ከ59% ወደ 75.5% በመተግበር ማሻሻል ያሳየ ሲሆን በአጠቃላይ በሀገር አቀፍ ደረጃ የካቺት ስኮርን ከ50 ወደ 85% ማድረስ ተችሏል። ከ400 በላይ ሆስፒታሎች በሚገኙበትና 60 ሆስፒታሎች በመሪነት በሚሳተፉበት ጥምረት በአመቱ ውጤታማ ስራ ያከናወኑ ሆስፒታሎች እውቅና ተሰጧቸዋል። ከአንደኛ እስከ 10ኛ ለወጡ የ3 ሚሊዮን፣ ከ11ኛ እስከ 35ኛ ለወጡ ደግሞ የ2 ሚሊዮን ብር ሽልማት ተበርክቶላቸዋል። ሽልማቱ በትኩረት በመስራት የተገኘና ለነገ የተሻለ ስራ የሚያበረታታ ነው ብለዋል የተሸላሚ ሆስፒታል መሪዎች። ለበለጠ ወደፊት እንድንሰራ የተሻለ ነገር እንድናገለግል እንድንፈጥር ለፈጠራ እንድንዘጋጅና በተሰጠን ልክ ምን ያህል ያው ተወዳዳሪ በሆነ ተቋም ውስጥ መስራት በራሱ ትልቅ ነገር እንደሆነና ትልቅ አበረታች መሆኑን እንረዳበታል። ስራ አመራር ኮሚቴው የሰራተኛው ከፍተኛ የሆነ ርብርብ በማድረግ ለዚህ ሪኮግኒሽን መብቃት የዛ ሰራተኛ ውጤት ስለሆነ በጣም ማመስገንና ከፍ ያለ ደረጃ እንዳደረሳቸው እመኛለሁ። ለሰራተኞች ማኔጅመንቱን ብቻ ሳይሆን እኔ ዛሬ ስታፎችን ወክዬ ነው ይሄን ሽልማት የወሰድኩት። እያንዳንዱ ስታፍ በጣም ሞቲቬት ሆነው ከዚህ የተሻለ ለፔሸንቶቻችን ጥሩ ኬር ሊሰጥ የሚችልበትን አቅምና ሞራል ይፈጥራል ብዬ አስባለሁ። ደረጃውን የጠበቀ የጤና አገልግሎትና ሆስፒታልን ከመፍጠር አንጻር የተሸለምነው ስለሆነ በቀጣይም ለማህበረሰቡ ምቹ፣ ጽዱ፣ ቀልጣፋና ጥራቱን የጠበቀ አገልግሎት ለመስጠት የበለጠ ጉልበት ይሆነናል ብዬ አስባለሁ። በኢትዮጵያ ሆስፒታሎች ጥምረት ለጥራት ፕሮግራም የተገኙ ስኬቶችን ተቋማዊ አድርጎ ማስቀጠልና በአራተኛ ዙር መርሃ ግብር ለተመረጠው ሌላ የትኩረት አቅጣጫ ተግባራዊነት በቅንጅት መስራት ይገባልም ብለዋል የጤና ሚኒስትሯ ዶክተር ሊያ ታደሰ። ቀጥል ይሆናል የጥምረቱ ስራ አጀንዳ እንዲሆንም የተመረጠው መረጃ ላይ የተመሰረተ እንክብካቤ ለተቋማዊ ለውጥ የሚል ሲሆን አላማውም በሆስፒታሎች የሚሰጠው አገልግሎት በሳይንሳዊና በጤና ስርዓት መረጃ ላይ የተመሰረተና ደረጃውን የጠበቀ እንደዚሁም ተገልጋይ ተኮር አገልግሎት እንዲኖር በማድረግ የማህበረሰባችንን ጤና ማሻሻል ነው። ስንተገብራቸው የቆዩትን የትኩረት መስኮች ተቋማዊ ሆኖ መቀጠል አለባቸው። የአንድ ጊዜ ሳይሆን በቀጣይነት መቀጠል ያለባቸው ናቸው። ተስፋ ብርሃን የህፃናትና ቤተሰብ ልማት ድርጅት ንብረታቸው ለወደመባቸው የካራቆሪ ከተማ ነዋሪዎች ድጋፍ አደረገ። ከ1.9 ሚሊዮን ብር በላይ ግምት ያላቸው ምግብ ነክና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ ያደረገው ድርጅቱ ሌሎች ተቋማትም ድጋፍ እንዲያደርጉ ጥሪ አቅርቧል። ተጨማሪውን ከኤልያስ ፈጠነ እንከታተል። የአጣዬ ከተማና አካባቢውን ጨምሮ በካራቆሬ ከፍተኛ የሆነ የንብረት ውድመትና የሰው ህይወት ላይ ጉዳት መድረሱ ይታወሳል። ይህ ክስተት ከተስተናገደ በኋላ መልሶ ለመገንባትና ዜጎችን ለማቋቋም የተለያዩ ድጋፎች እየተደረጉ ነው። ተስፋ ብርሃን የህፃናትና ቤተሰብ ልማት ድርጅት 2 ሚሊዮን ብር የሚጠጋ ገንዘብ ወጪ በማድረግ የተለያዩ ድጋፎችን አድርጓል። በሰሜን ሸዋ የተስፋ ብርሃን ህፃናትና ቤተሰብ ልማት ድርጅት ስራ አስኪያጅ አቶ ተረፈ ሲሳይ ጉዳት ለደረሰባቸው ወገኖች ድጋፉ እየተደረገ መሆኑን ተናግረዋል። ይህን ድጋፍ የምናደርገው በሶስት ዙር ነው። ከዚህ በፊት ምርጥ ዘር ወደ 62 ኩንታል ምርጥ ዘር ለ594 ሰዎች ድጋፍ አድርገናል። ዛሬ የምናደርገው ድጋፍ ደግሞ እዚህ ኤፍራታና ግድም ላይ ላሉት እና ከሶስት ቀበሌዎች ለተመረጡ 250 ቤተሰቦች ለእያንዳንዳቸው አንዳንድ ፍራሽና ብርድ ልብስ ነው ድጋፍ የምናደርገው። ሌላውና በሶስተኛ ዙር የምናደርገው ድጋፍ
አጣዬ ከተማ ላይ ብቻ ያሉ ሰዎችን የሚመለከት ነው። ይሄም የምግብ ቁሳቁሶችን የምናገዝበት ነው የሚሆነው። እንግዲህ በአጠቃላይ በነዚህ 3 ዙሮች ያደረግነው ድጋፍ በገንዘብ ሲተመን 1,955,165 ብር ነው። በኢፍራታና ግድም ወረዳ በካራቆሬና አካባቢው በነበረው የሰላም ጦት ጉዳት የደረሰባቸው ወገኖችም ለተደረገላቸው ድጋፍ አመስግነው በቀጣይ በዘላቂነት እንዲቋቋሙ እንዲሰራም ጠይቀዋል። ፍራሽ፣ ብርድ ልብስ፣ ስንዴ ተሰጥቷል። እግዚአብሔር ይመስገነው። ለጌታ እያመሰገን ነው። ደግሞ ጠጋውን አይቀርብልን እያለ ነው። ተስፋ ብርሃንን በጣም ነው የምናመሰግነው። በእውነት ፈጣሪ ስጥልን፣ በጣም እናመሰግናለን። የክፉ ቀናችን ነው፣ አጋራችን ነው። ከዚህ ቀደምም ብዙ ነገሮች እየረዱን ያሉት፣ ስለዚህ እናመሰግናለን። ይሄ እርዳታ እንኳን እንደዚህ እየተሰጠን ይቅርና አለሁ አይዟችሁ እያለ መንግስት በሞራልም ይደግፈን ለእኛ ትልቅ ድጋፍ ነው እና ይህን ቀጣይነት እንዲኖረው ነው። የተለያዩ ሰዎች መጥተው ነግረናቸው ያለብንን ችግር፣ ስለዚህ እንደሚሰራልን እርግጠኛ ሆኖ የነገሩን። ስለዚህ ህብረተሰቡ አሁን ቋሚ ነገር ይፈልጋል። ተማሪዎች አሁን ትምህርት ላይ እየተማሩ አይደለም። ህብረተሰቡ ተፈናቅሎ ያለው ትምህርት ቤት ነው። ቀጣይ ተማሪዎችን መማር ካለባቸው ሰዓት መማር ካለባቸው ይሄ ሁሉ ተፈናቃይ ሼድ የሚሰራ ወይም በድንኳን የሚሆን ውጭ ወጥቶ ትምህርት የሚቀጥበት ነገር ቢመቻችልን እና ይሄ የተስተካከለ ህይወት ወደፊት ቀጣይ ህብረተሰቡ እንዲመራ ቢደረግልን ማለት ነው። የተስፋ ብርሃን የህፃናትና ቤተሰብ ልማት ድርጅት ለጋሾችን በማፈላለግ በቀጣይም ድጋፎችን ለማድረግ እየሰራ መሆኑን ስራ አስኪያጁ አቶ ተረፈ ገልጿል። ያገኘናቸው የተሻሉ ተስፋ የሰጡን ድርጅቶች አሉ። እንግዲህ ይሄ እንደዚህ ቀጥታ በምግብ እና በቁሳቁስ ድጋፍ ብቻ ላይሆን ይችላል። በተለይ ህፃናት ላይ ትኩረት አድርጎ የስነ ልቦና ድጋፍ ለማድረግ ከገጠማቸው ችግር እንዲያገግሙ ለማድረግ ቤተሰቦችና ህጻናትን በተለይ ሴቶችና ህጻናት ላይ ትኩረት አድርጎ እነሱን ማቋቋም የስነ ልቦና ግንባታ ወይም ድጋፍ ለማድረግ የሚያስችሉ ፕሮጀክቶች ይዘን የምንመጣ ይሆናል ማለት ነው። በአካባቢው የደረሰው ጉዳት ከፍተኛ በመሆኑ መንግስታዊና መንግስታዊ ያልሆኑ ተቋማት ድጋፋቸውን አጠናክረው መቀጠል እንዳለባቸው ነዋሪዎቹ ጠይቀዋል። ተስፋ ብርሃንም የነዋሪዎችን ሀሳብ ይጋራል። በመጀመሪያ የሚችሉ ድርጅቶች ሁሉ አካባቢውን መጥተው ቢያዩት ደስ ይለናል። መጥተው ይዩት። የደረሰው ውድመት በጣም ከባድ ነው። ወደ ነበረበት ለመመለስ የሚፈልገው ሀብት ብዙ ነው። በነበረው ሰላም ጦት ከቀያቸው ተፈናቅለው የነበሩ ዜጎች እየተመለሱ ሲሆን ዘላቂ ሰላም ሰፍኖ ደህንነት እንዲሰማቸው በአካባቢ ያሉ የህብረተሰብ ክፍሎች ከመንግስት ጋር በቅንጅት እየሰሩ መሆናቸውን ለአማራ ሚዲያ ኮርፖሬሽን ተናግረዋል። በመጨረሻም የኢትዮጵያ ንግድ ባንክ የቲዝማይ ዳም የተሰኘ ለህዳሴው ግድብ ድጋፍ የሚያገለግል የገቢ ማሰባሰቢያ የሞባይል መተግበሪያ ይፋ አደረገ። የዲያስፖራው ማህበረሰብ በዚህ ዓመት ብቻ 4.5 ሚሊዮን ዶላር ለህዳሴ ግድብ እንዳበረከተም የኢትዮጵያ ዲያስፖራ ኤጀንሲ አስታውቋል። አንዷለም መናን ተጨማሪ ዘገባ አለው። ታላቁ የኢትዮጵያ ህዳሴ ግድብ ለማደናቀፍ በተለይ ባለፉት 2 ዓመታት ያልተፈነቀለ ድንጋይ ያልተሞከረ ሰው አልነበረም። ይሁንና ይህንን አልፎ ሁለተኛ ደረጃ የውሃ ሙሊት በመጠናቀቁ የ10 ዓመት ልፋቴ እንደተሳካ እቆጥረዋለሁ ብሏል የኢትዮጵያ ንግድ ባንክ። ግድቡንም ከፍጻሜው ለማድረስ የዶላር ችግር እንዳያጋጥም ኢትዝማይ ዳም የተሰኘ መተግበሪያ ይፋ በማድረግ ኢትዮጵያን ወደ ባንክ በመሄድ የሚባክንባቸውን ጊዜ ቆጥቧል ሲል አዲሱን መተግበሪያ አስተዋውቋል። የኢትዮጵያ ንግድ ባንክ ዋና ስራ አስፈጻሚ አቶ አቤሳኖ እንዳሉት ይህ ፕሮጀክት ከተራ ኢንቨስትመንት የዘለለ የሀገር ሀብት መገንቢያ በመሆኑ የውጭ ምንዛሬ ለሚያስፈልገው በውጭ የሚኖሩ ኢትዮጵያን አስተዋጽኦ እንዲያደርጉ ጠይቀዋል። ግንባታው ተፋጥኖ አልቆ ከስም ያለፈ ችግራችን የሚያቃልል የሀገራችንን ሉዓላዊነት የሚያረጋግጥ ፕሮጀክት እንደሚሆን ተስፋ እናደርጋለን። ይሄ ለሀገር ሉዓላዊነት የሚደረግ ትግል መሆኑን ተረድቶ ተራ ኢንቨስትመንት የተለየ ነገር እንደሆነ አውቆ ሁሉም የሀገራችን ዜጎች፣ የሀገራችን ተወላጆች፣ በዓለም ሁሉ ያሉት የሀገር ውስጡን እኛ እንችላለን፣ የውጭ ሀገር ምንዛሬ ያስፈለገውን ፓርት አግዙን፣ መድረኩ ተከፍቶላችኋል ማለት ፈልጋለሁ። ይህ መተግበሪያም በስራ ላይ ተጨማሪ አቅም ይፈጥርልኛል ያለው ደግሞ የኢትዮጵያ ዲያስፖራ ኤጀንሲ ነው። በኢትዝማይ ዳም እስካሁን 140 ሺህ ዶላር መሰብሰቡን አስታውቋል። በ2013 ዓ.ም ግን ከሌላው ጊዜ በተሻለ ገቢ መሰብሰቡን የኤጀንሲው ዋና ዳይሬክተር ወይዘሮ ሰላማዊት ዳዊት ተናግረዋል። በ2013 ዓ.ም የተሰበሰበው ገንዘብ በ2011 ዓ.ም እና በ2012 ዓ.ም የተሰበሰበውን በሶስት እጥፍ የሚበልጥ ነው። በ2013 የሰበሰብነው በስጦታም ሆነ ቦንድ በመሸጥ ከዲያስፖራው ከትውልድ ኢትዮጵያውያንና ኢትዮጵያውያን በውጭ ከሚኖሩ ማለት ነው የሰበሰብነው 192 ሚሊዮን
የኢትዮጵያ ብር በላይ ነው። ይሄ በዶላር ሲገለጽ $4.5 ሚሊዮን ዶላር በላይ የተሰበሰበበትን ሁኔታ ማየት እንችላለን። የኢትዮጵያ ንግድ ባንክ ግድቡ ከተጀመረበት ጊዜ አንስቶ እስካሁን 103 ቢሊዮን ብር ወጪ ማድረጉን በፕሮግራሙ ላይ ተገልጿል። የኢትዮጵያ ኤሌክትሪክ ኃይል ዋና ስራ አስፈጻሚ አሸብር ባልቻ የዚህን ግድብ ከፍተኛ ወጪ የሸፈነው ንግድ ባንክን አመስግነው ህዝቡ አሁንም ለዚህ ፕሮጀክት በገንዘብም በሞራልም ድጋፉን አጠናክሮ እንዲቀጥል ጠይቀዋል። ግንባታው እየቀጠለ ነው። ስለዚህ ጉልበት እንዲሆነን ሞራል እንዲሆነን አሁንም የህዝቡ ድጋፍና በሁሉም አቅጣጫ ድጋፍ ስል በሞራልም በገንዘብም ነው። ስለዚህ ይሄ ድጋፍ አለ አሁንም ተጠናክሮ እንዲቀጥል ነው። በአጠቃላይ ግን ንግድ ባንክ ለዚህ ፕሮጀክት ከፍተኛውን ሙሉ በሙሉ በሚቻል ደረጃ ወጪውን የምናገኘው ከንግድ ባንክ ነው የሚሸፈነው። ስለዚህ በዚህ አጋጣሚ ንግድ ባንክ ለተቋማችን የሚያደርገውን ሰፖርት ሳላደንቅና ሳላመሰግን መውረድ አልፈልግም። አመሰግናለሁ። የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ግድቡ የአንድነታችን ምሰሶ፣ የፍትሐዊነት ጥያቄያችን መሰረት ለሆነው ፕሮጀክት ንግድ ባንክ ያደረገውን አስተዋጽኦ ምሳሌ መሆኑን አንስተው አመስግነዋል። እናም ሁሉም ኢትዮጵያዊ ከብድር አውጥቶ የሀገር መኩሪያ ለሚያደርገው ፕሮጀክት አስተዋጽኦ እንዲያደርግ ጥሪ አቅርበዋል። The Western countries have a very low perception of Africa and black people in general. የተቀናጀ የተደራጀና በደንብ በፋይናንስ የተደገፈ ዘመቻ ነው ኢትዮጵያ ላይ የተዘመተ ያለው። ጥማቹ በተጠበቀ ቁጥር ፕሮቴክት ያደርጓል። እኛ የቤት ስራችን ባለመስራታችን ጉዳቱ የትየለለ ይሆነ እየሰፋ ይሄዳል። They still have this neo-colonialism mentality. They want to keep Africa in a box. አሁን የሚያሰጋው ያለፈው ሳይሆን የሚቀጥለው ነው። ሀገሪቱ የኮሙኒኬሽን የፒአር ተቋም ማን ነው ብትባል አሁን የለም። The Western media have declared war on us. ጅምሮች አሉ፣ ብዙ ጥሩ ነገሮች አሉ፣ ግን እነዛ ነገሮች መስፋት አለባቸው። ይሄ የአንድ ግለሰብ ስራ መሆን የለበትም። የተቀናጀ ጥረት ይጠይቃል። ተመልካቾቻችን ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ወደ እናንተ ሲደርሱ የነበሩ ዘገባዎች